ኢየሱስ ይባረክ አሜን እዚች ልጅ ላይ ድግምት አለ ድግምቱ አምስት ጊዜ የተደረገ ድግምት ነው ሰው እንዳትሆን ሰው እንዳይወጣላት የተደረገ ድግምት ነው በጌታ በኢየሱስ ክርስቶስ ስም ድግምት አምስቱንም አፈርሳለሁ ለቀቃትና ታንክ ዩ ጂሰስ ኢየሱስ የተባረከ ይሁን Look, how do I get out? Digimt. Look, abet. Thank you, Jesus. My God, my God, my God. Tagul gulo kaustu awata. One touch. Amen. Look, look, look. Thank you. Thank you, thank you. Jesus, ibarak. Nkwan desalish. Nkwan desalish. Look. Antigize. ነካው ማለት ታሪክ ተገለበጠ ማለት እግዚአብሔር ብቻ ዳይሬክት አርጎኝ እግዚአብሔር መርቶኝ ነካው ማለት የሆነ ነገር ካለ ራሱ ድብልቅልቅ ይላል እዛው ውስጥ ምን ነቀል ይነቀላል ምንመታ ይመታል መጽሐፍ ሲናገር እግዚአብሔር በነቢያት እጅ እስራኤልን ከግብጽ አወጣ በነቢያትም እጅ ተጠበቀው the hands of the prophet የነቢ እጅ ነው አሜን አንድ ሰው አሜን አላለም ክብር ለጌታ ለኢየሱስ ይሁን አሜን እቴ እንኳን ደስ አለሽ አምስት ጊዜ ድግምት ላይሽ ላይ ነበር እዚህ ሆድ ውስጥ ምሽከረከር ነገር አለ ምቀላበጥ አሁን ይወጣውና አይተሻል እሱ አጋንንት እግዚአብሔር አምላክ ከላይሽ ላይ አባረረው ይታ ገር ነው የምትኖሪው አዲስ አበባ ዋው ከማ ጋር መጣሽ ከእቴ ጋር እትሽ እህቷ ነይ እስቲ እህቷ Oh, it's in it for tattoo. I don't know why. Tazala chu. I don't like it. I don't toss it. Woo! Say. The middle of it had a yes or so. Quand the salish. The salish. Desbulunyal. Say yes or son. Amen. It is. Anchin zifatageta. Amen. Yan aurezi gadele. Amen. ከአዲስ አበባ ነበር የመጣሽው? አዎ። አንቺ እሷን አይተሻታል? ስትፈታ? ፊልም ቴሌቪዥኑ ላይ አይተሻል? አዎ። አይተሻታል? እንዴት አወሬ ከሷ እንደወጣ? ከዛ አንቺ መጣሽ? ምንድን ነው ሃይማኖትሽ? ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። ግን እሷን ስታይ እኔም እሄዳለሁ። ማን ነው አንቺ ነሽ የነገርሻት ወይስ እሷ ነች የመጣችው? አኔ ነኝ። በጣም ብዙ ሐኪም ቤት ሄዳ ያኪ የማህፀን ኢንፌክሽን እያሏት ብር ጨርሳለች። ከዛ ሁድለታ መጣን። እሺ። ማክሰኞ መሄድ አለብን ዘርዝሪ በዘር ብዙ ነገር ይደረጋል ብዬ ሁለታ መታየች መታለች ትላንትና ዘርዘራች ጥያቄዎችሽን ሁሉ ጻፊ ብያ ጽፋለች በወረቀት ዛሬ ደግሞ ጌታ መጣ ውይ ይሄው እዚህ ውስጥ ያለውን መርዙሎ ወጣ ኢየሱስ አምስት አጋንንት ከላይሽ ላይ አምስት ጊዜ ተደግማ ወጥቷል አሜን ልክ እንደትሽ ተፈተሻል አሜን ኢየሱስ ያስፈልግሻል አሜን አሜን ደስ አላችሁ በቃ እትማማቾች ተፈቱ አሜን እንኳን ደስ አለሽ በያት ሰይ ለጌታ ክብር ለጌታ ክብር ሰይ ማነው ስምሽ እ ሜላት ሜላት ከማን ጋር ነው የምትኖር ያሁን ባለትዳር ነኝ የት አዲስ አበባ ውስጥ አዲስ አበባ ጉርድሾላ ጌታ ስሙ ይባረክ አሜን ማነው ባለቤት ስሙ ሮቤል ሮቤል ምናልባት ያይሻል አንድ ቀን ሮቤል ላይ ወላይ አምስት ድግምት ነበር አምስቱም ድግምት ዛሬ ወጣ አሜን እንኳን ደስ አለ ሚስተ ተፈታል አሜን ደስ ይላችሁ በሰላም ሂዱ ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን ከማጋን የመጣችሁ እቺ እቺ ከማጋን የመጣችሁ እቺ ከማጋ መጣች አ አብርሃም የጠማን ነው ምን እናት እንደም እ እህት ናት ምን ያረጋች ነው እንደዚህ ነው ስትመጣ አዎ በቃ እንደዚህ ነው እግሯ አይ ስትመጣ እንደዚህ ነው ዛት መጣው እግሯ አይሰራም እግሯ አይሰራም ስጀም እስከመጀመሪያም አዎ በጌታ በኢየሱስ ክርስቶስ ስም እጇንም እግሯንም ልቀቅና ውጣ ጂሰስ ነው እቺ መሄድ አትችልም ነበር ሉክ
ሎክ ተራመጃው በቃ ተራመጂ ጨርሳል ተራመጂ ተራመጂ ለጌታ ክብር ለኢየሱስ ክርስቶስ ክብር ከፍ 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 ዘይ እንኳን ደስ አለሽ መጀመሪያ ሎክ ይሄ ልጅ ያለቀሰ ነው መሬት እየሰገደ ነው ወንድሜ ና እዚጋ ና ና ነይ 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 እንኳን ደስ አለ ለብረም ተላክሰው ለብረም ተላክሰው ደስታ ነው ኬታ ገር ነው የመጣችሁት ደብረዘይት ነው ያለችው እዚሁ ደብረዘይት እና ሁሌ ሽባ ጭብጥ ምንም ማታ ራሱ ሽንት ቤት ራሱ ጎምስት ራሱ ማታ አትችልም ሽንት ቤት መሄድ ራሱ አትችልም መራመድ አትችልም እኛ ነው ለሁለት ነው ዘር ምን ሄደው ለጌታ ከፍ ያለ ክብር እዴ ስሚኝ አቤት ይሄ ያጋንንት ስራ ነው ሰው ነው እንደዚህ ያሰረሽ አባያመቱ ነው የምታሰረው ሰው ነው እንዲሚያስረሽ ስሚኝ አሁን ሄደሽ ከዛሬ ጀምሮ አሜን በያመቱ የለ በየቀኑ የለ አሜን ሰፈር ውስጥ ስትንጎራድድ ያይሻል አሜን አሜን ሰው ይዟት አይሄድም አሜን ኢየሱስ ፈውሷት ለጌታ ክብር ለኢየሱስ ክብር አሜን look he's so emotional በጣም ኢሞሽናል አርጎታል ምክንያቱም ያልተጠበቀው ነው እና ደግሞ እንደዚህ ሆነ አይቷት አያውቅም ጌታ ግን አሁን ኢየሱስ ክርስቶስ እህትን ፈወሰ እህትነች አንተም እዚሁ ነው የምትኖረው አዎ እኔ ፋሚሊ አምቡምሰ ነው ቸርሲ አምቡምሰ እሺ እና እዚህ ነው እና እሷ እዚህ ነች አሜን አሜን ባክሽ ተራበጅና ነይ ነይ እስቲ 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 እልልታ ያለው ጭብጨባ ያለው እስቲ ኢየሱስ ይባረክ አሜን አሜን ደስ አለሽ ነይ እዚህ ጋር የበቀል ቅባት ነው አንቺንም ቀባው ዛሬ አሜን ቁም እሱ ጋር እቀባሻለሁ የታሰሩትን እንደዚህ ትፈቻለሽ አሜን በይ እጄን ያጂ ያጂ እጄን እጄን ያጂ ታንክ ዩ ጂሰስ እልልታ ለጌታ ለኢየሱስ ክርስቶስ ሄይ ያን ሰበታችሁ ጨባለን ታከሲ በላይ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ